ሁሉ ነገር ደስ የሚለው ከጋብቻ በኋላ ወይ ሰርግ ከተደረገ በኋላ ነው ሁሉ ነገር የሚታሰበው እንጂ ልጅ ከወለድኩ በኋላ እኔ ሰርግ ምን ያደርግልኛል? ልጅ እኮ የህይወታችን ሰላም ሰላም፣ እንዴት ናችሁ? ውድ የዩቱብ ቻናሌ ተከታታዮች ሰላማችሁ ብዝት ብዝዝት ይበልልኝ። ያው ዛሬም ተመልሼ መጥቻለሁ። ዛሬ ደግሞ የናሂና የውቤ ክርክር ነው። ልጁ ለጄ አልወልድም፣ ወልዳለሁ፣ አልወልድም እያሉ እየተከራከሩ ነው። እንግዲህ እኛ ግን አንዳንድ ሰዎች ኮሜንታተሮች በጣም ነው የምትገምሩ። ምን አገባችሁ? ምን አገባችሁ? እንፈልጋለሁ ቤታችን በቃ ደስ ይላል። ያርገውና ግን መውለድ ባልችልስ? መውለድ ካልቻልሽ አይባልም። ምን አለችው? መውለድ ባልችልስ? ኦኬ፣ እኔ እዚህ ጋር አልገባኝም። ቀድማ አውቃለች እሱ ጋር ትዳር ከመመስረቷ በፊት መውለድ እንደማትችል ታው ተነግሯት ይሆናል። ግልጽ ሆና ለሱ መናገር እንግዲህ አልቻለችም። አሁን እኔ መውለድ አልችልም ምናምን ነገር እያለች ነው። ምክንያቱም አብራው እች ልጅ አብራው እየኖረች ነው። መውለድ ካልቻለች አብና የምኖር ማለት እኔ እንጃ። እኔ በራሴ ማለት ነው እንደተረዳሁት ምናልባት የምታውቀው ነገር ይኖራል። ያው የሴት ልጅ ችግር ብዙ ነው እና እሱን ላለማጣት ምናልባት የምታውቀው ነገር ይኖራል፣ ከራሷ ጋር ያለው ሚስጥር ይኖራል ብዬ ነው ማስበው እንጂ አብረው እየኖሩ ፍቅረኛ ሆነው መውለድ አለመቻል መውለድ ባልችል ሳለችው እኔ እንጃ። ቤተሰብ የቤተሰብ እያልሽ እኮ ነው አንቺ ያለሽ አይደል እንዴ? የቤተሰብም ክብር ነው። ከቤተሰብ ክብር የበለጠ ደግሞ ለራስም ክብር ነው እንዴ? ልጁ ከወለድኩ በኋላ አንተ ድግስ ምን ያደርግላል? ምን ችግር አለ ቢደገስ? እኔ እንደዛ እንደሆነ አላልሽም? ሌላ የምታወሩ የለሽም? የቤተሰብ ክብር ምናምን ትላለች እንዴ? ስለኛ ቤት ስለ የትኛው ቤተሰብሽ ነው የምታወሩ? ስለምን ቤተሰብ ነው የምታወሩ? መጀመሪያ የቤተሰብ ክብር ካሰብሽ ኖሮ ከእሱ ጋር መተኛት የለብሽም ነበረ፣ አብረሽ መኖር የለብሽም ነበረ። ለቤተሰብሽ ክብር ካሰብሽ ማለት ነው። ሲቀጥል ደግሞ ክብር እንደዚህ ስትይ መጀመሪያ ትዳር እንደዚህ በፍቃዳችሁ ሁለታችሁ ተመካክራችሁ ትዳር ከመያዛችሁ በፊት ቤተሰብ አማክራችሁ በስርዓት የምታደርጉ ከሆነ ስለዚህ በክብር ትያለሽ። ለቤተሰብ ክብር ለእኔም ክብር ትያለሽ። ግን አንቺ እኮ ከቤተሰብ ወጥተሻል፣ እሱም ከቤት ወጥቷል። እውነት ነው፣ ልጁ እኮ ምንም የተሳሳተው ነገር የለም። እውነቱን ነው። አብራችሁ በፍቅር እየኖራችሁ ነው፣ ተከራይታችሁ እየኖራችሁ ነው አይደል እንዴ? ትዳር ብላችሁ መስረታችሁ እየኖራችሁ ነው አይደል? ስለ ግዴታ ቬሎ ስለለበሽ ወይም ደግሞ ሱፍ ስለለበሽ አይደለም። መጀመሪያ መቆንጠጥ ነበረብሽ። ግን ፈልገሽ ከገባሽ በኋላ የቤተሰብ ክብር ለእኛ አትመክሪንም፣ ስለ ቤተሰብ ክብር ማለት ነው። ራስሽ ግን አብዛኛውን ኢትዮጵያኖች ተከራይተው ይኖራሉ በፍቅር ደስ ይላሉ እኮ። አብረሹ መኖር እየተቃወምኩ አይደለም፣ ግን አነጋገርሽን እኔ በጣም ነው የምቃወሙ። እንዲህ የሚባል ነገር የለም በጭራሽ ማለት ነው እንዴ። አንቺ አብረሹ እየተኛሽ ነው ወይስ እንደ ባለፈው ልጅ ሁለት አመት ሙሉ አብረን ተኝተን እንደዚህ ነገር ፈጽመን አናውቅም ልትሉ ነው? ትንሽ ቆይታችሁ መታችሁ ና ማይመስል ነገር ባትናገሪ ቪዲዮ ላይ ጥሩ ነው ብዬ ነው ማስበው። ምክንያቱም አንድ ሴት ልጅ ኖርማል በስርዓት ከወጣች ኦኬ፣ በስርዓት ነው። በስርዓት ካልወጣች ቤተሰብ እያወቀ የእሱን ቤተሰብ ያውቃል፣ የእሷን ቤተሰብ ያውቃል፣ ተከራይታችሁ እንደምትኖሩ ቤተሰቦቻችሁ ያውቃሉ እና ተከራይታችሁ እየኖራችሁ አልወልድም ወልዳለሁ፣ ይሄ የእናንተ ስምምነት ነው። መውለድም አልመውለድ ግን ክብር ምናምን አትበይ። በቃ አሁን እኮ ወጥተሻል። የራስሽ ህይወት፣ የቤተሰብ ህይወት አልፈልግም፣ ትዳር ይሻለኛል፣ የድሮ የወደፊት የትዳር አጋሪን የምወደውን የማፈቅረውን እና ይሄን አግኝቻለሁ ብለሽ ወጥተሻል አይደል? ያን ከወጣሽ ደግሞ ክብር ምናምን አትበይ። ወይ ደግሞ ፊት ለፊት ንገሪው መውለድ እንደማትች ማትች ከሆነ አይ መውለድ አልችልም፣ እንደዚህ እንደዚህ አለ እና ቀስ እንበል። በህክምናም እኮ ማይስተካከል ነገር የለም እንገባሽ። ወይ ደግሞ እሱም መውለድ የማይችል ከሆነ በህክምና ማይስተካከል የለም፣ በጸበል ማይስተካከል ነገር የለም። ግልጹን ነግረሹ እንደዚህ በቃ አይ እኔ መውለድ አልችልም። አሁን ቅድም ምንድን ያልሽው መውለድ ባልችልስ ነው አንቺ የተናገርሽው። ገባሽ? መውለድ ባልችልስ ምን አይነት አባባል ነው? እኔ እንጃ፣ እኔ ግራ ስለገባኝ ነው። ማለት ለእሱ ግልጽ ሆነሽ ብትነግሪው ብትነጋገሩ አሪፍ ነው ብዬ ነው የማስበው እንደ ራሴ ማለት ነው። እና እሱ ልክክል ነው፣ ምንም የተሳሳተው ነገር የለም። የራሱን ህይወት እየኖረ ነው፣ አብራችሁ እየኖራችሁ ነው በፍቅር። አልወልድም እወልዳለሁ፣ ይሄ የራሳችሁ ነገር ነው። በእርግጥ ግን እሱ ልጅ ከፈለገ ልጅ ስጭው፣ ለምን ትከለኪዋለሽ?
ልጅ መስጠት። ምክንያቱም አንቺ ከልጅ በላይ ራስሽን አሳልፈሽ ለሱ ሰጥተሽዋል። የልጅ መፈጠር ደግሞ አንቺ ላይ የሚያመጣው ነገር የለም፣ ክብርሽን እንጂ የሚጨምረው ክብርሽን የሚያጎልው ነገር የለም። ልጅ ከመጣ እንደዚህ እንደዚህ የሚባል ነገር የለም። ምክንያቱም መጀመሪያ ክብር አለኝ ወይ? በክብር ተጋብተን በክብር ነው እንደዚህ መውለድ ፈልጋለሁ ካልሽ መጀመሪያ እግርሽንም እጅሽንም ሁሉም ነሽን መሰብሰብ ነበረብሽ። ግን አንቺ አሁን ገብተሻል፣ አልወልድም ወልዳለሁ ብሎ የሚያከራክር ነገር የለም። ምክንያቱም ፈልገሻል፣ ፈቅደሽ ነው የገባሽው። አብረሽ እያደርሽ ነው አይደል? አንድ አልጋ ላይ አብራችሁ እያደራችሁ ነው። እንግዲህ አይ አልወልድም ክብር ነው ካልሽ ቤትሽ ላይ እናትሽ ከመቀመጥ ነበረብሽ፣ እዚህ ጋር ማለት ነው። እኔ 100% የናሂን ሀሳብ እቀበላለሁ። ልጅ መውለድ ይፈልጋል፣ ከአንቺ ጋር ቆይተዋል፣ የራሱን ህይወት መኖር ይፈልጋል፣ ልጆች ማየት ይፈልጋል፣ ደስተኛ መሆን ይፈልጋል። ለቤተሰቦቹ ለአባቱም ማዘን አለብሽ። ምናልባት አባቱ ስለታመመ ያው አባቱም ጠይቀውት ይሆናል። አይኔም በአይኔም ማየት ይፈልጋለሁ የሚል ነገር አብዛኛው ከቤተሰብ ተጽዕኖ የሚመጣም ነገር አለ። እንደዛም ሊሆን ይችላል። ግን አንቺ ተረጂ ማለት ስለ ክብር ባታነሺ ወይ ደግሞ ሌላ ሀሳቦች ካሉ በቃ ማለት እሱን የሚያሳምን ነገር ካለ አሳምነሽው ማለት ነው መናገር ትችያለሽ ብዬ ነው ማስበው። ምክንያቱም ከገባሽ በኋላ አልወልድም ወልዳለሁ፣ ይሄ ክርክር ስለ ክብር የሚወራን ቦታ አይደለም። እኔ በራሴ ማለት ነው ሁላችንም እንደዚህ ነን። ገባሽ? ለምሳሌ እኔ ትዳር መያዝ ከፈለግኩኝ ኖርማል ቤተሰቦች የፈቅደውልኝ ማገባ አለ፣ በራሴ ፍቃድ ደግሞ ወጥቼ ማገባው አለ። ገባሽ? ስለዚህ ክብራቸው ረግጭ የወጣሁበት አለ። ክብራቸውን አክብሬ ስወጣ ደግሞ በቤተሰብ ተሞሽር ቤተሰቦች የተል ሽማግሌ ተልኮ በስነ ስርዓት ወጥቼ በክብር ነው የወጣሁት። ገባሽ? ልጅ የመውለድና ያለ መውለድ ክብር የሚጠይቅ አይደለም። በቃ አንቺ እኮ አሁን በቃ አልፈልጋቸውም ብለሽ በቃ ጥለሻቸው ወጥተሻል ቤተሰቦችሽን። ገባሽ? ሁለተኛ ደግሞ የቅድም እንደተናገርሽው መውለድ ባልችል ማለት መውለድ ባልችልስ አይባልም። በመጀመሪያ ነውር ነው መውለድ። በመጀመሪያ ልጅ የሚሰጠው ፈጣሪ ነው። ፈጣሪ ሲፈቅድልሽ ብቻ ነው እኮ አንቺ አብረሽ እያደርሽ እየተኛሽ መድኃኒትም ዋጥሽም አልዋጥሽም እኮ እግዚአብሔር ውለጅ ባልሽ ቀን ነው የምትወልሽ። ገባሽ? ብዙ ኢትዮጵያውያኖች አሉ። ምክንያቱም በአሁን ሰዓት ብዙ ሴቶች ልጅ ይፈልጋሉ፣ ብዙ ወንዶች ልጅ ይፈልጋሉ። ሳ ደግሞም ስለፈለጉ ብቻ አይደለም የሚወልዱት፣ ላይወልዱም ይችላሉ። ገባሻ? አሁን ለምሳሌ ናሂ እንደዚህ ጓጉቶ እግዚአብሔር ሊሰጠውም ይችላል ላይሰጠውም ይችላል። ገባሽ አይደለ? አንቺም በፈለግሹ ሰዓት ነው እኔ በዚህ ሰዓት ነው ክብሬን ነው በዚህ ነው የምወደው ከሰርጌ በኋላ ነው መውለድ የምፈልገው እንደዚህ ማድረግ የምፈልገው የምትይው በሰርብሽ በኋላ እንኳን አንቺ መውለድ እንኳን ብትፈልጊ ላይሰጥሽ ይችላል። ልጅ እኮ ስጦታ ነው። ዝም ብሎ እኔ ስለ እኔ ወልዳለው ነገር ከነጎዳያው ይሻለኛል ብለን ምናመጣለት ምናወጣለት መስፈርት የለውም። ገባሽ? ልጅ የእግዚአብሔር ስጦታ ነው። አለቀ ደቀቀ። እግዚአብሔር ሲፈቅድሽ ነው ልጅ የምትወልጂው። ሳ እሱ ጓጉተዋል እንሞክር ነው ያለው። እውነቱን ነው። ሞክሮ ከተሳካ እግዚአብሔር ከሰጣችሁ ሰጣችሁ፣ ካልሰጣችሁ ደግሞ አሜን ብላችሁ መቀበል ምንም ችግር የለውም። አሁን እዛ ጋር አንቺ መውለድ ባልችልስ ብለሻል። ምናልባት የራስሽ ነገር ይኖራል። መውለድ እውነትም ላትችይ ትችያለሽ። ምክንያቱም ብዙ ጊዜ አረብ ሀገር ቆይተሻል፣ መጎዳት አለ፣ የስራ ብዛት ይኖራል። አብዛኛውን አረብ ሀገር ያሉ ሴቶች ሀገራቸው ሲገቡ እንደዚህ አይነት ነገር ያጋጥማል። መውለድ በጣም ነው የሚያስቸግራቸው። ምክንያቱም ማጸናቸው በስራ የተጎዳ ነው። ወገባቸው ልጅ የመሸከም እንትኑ በጣም ከባድ ነው። ምክንያቱም ጉዳት አለ ስራ እና ብዙ ጉዳቶች ስላሉ እንደዚህ አይነት ነገር ላይ ማለት ነው ጥንቃቄ ብናደርግ ጥሩ ነው ለምንናገራቸው ነገሮች። ምናልባት ይች ልጅ እንደዚህ አይነት ችግር ይኖርባት ይሆናል፣ እንደዚህ አይነት ነገር ደርሶባት ይሆናል የምትሸሸው ብዬ ነው ማስበው። ምክንያቱም እንደዛ ባይሆን ኖሮ ይች ልጅ መውለድ አትችልም። ምክንያቱም እንደዛ ባይሆን ኖሮ እንደዚህ ብላ አትነግረውም ነበር። ምክንያቱም አብራው እየኖረች ነው አይደል? አብራው እየኖር አብረን እየኖረን እንደዚህ አይነት ነገሮች ማድረግ አለብን ወይ? ስለ ክብር ማውራት አለብን ወይ? እኔ ማለት ግራ ስለገባኝ ነው። እኔ እንጃ፣ በእኔ ቦታ እንደዛ የሆነ ችግር ባይኖርብኝ እንደዚህ አይነት ሀሳቦችን አላመጣም ብዬ ነው የማስበው። ምክንያቱም ባሌ ነው፣ ወድጀዋለሁ፣ ፍቅሬዋለሁ፣ ፍቅር ቆየን፣ ከዛ ተከራይቶ መኖር ማለት እንደ ትዳር ነው። አንድ አካል ናቸው። ገባችሁ? አንድ አካል አንድ አልጋ ላይ እየተኙ
ወለጅል ልጅ ፈልጋለሁ ሲላት ያው እሷም አይ እኔ ለራሴ ለክብርም ለቤተሰብም ክብርም እያለች ነው እያየ እንትን እያለች ነው እና ተረዱኝ ብላለች። እንግዲህ የሆነ ነገር ባይኖር ኖሮ ወይ ከሱ ወይ እሱ መውለድ ላይሆን ላይኖር ላይችል ይሆናል፣ እሷ እየሞከረች ይሆናል አልተሳካ ይሆናል፣ ወይ ከሱ ወይ ከሷ ይሆናል ብዬ ነው የማስበው። ምክንያቱም ወይ ደብቀው ይሆናል፣ አንተ መውለድ አትችልም ለማለት ደብቀው ይሆናል፣ ወይ እሷ አቶል ይሆናል፣ ከሁለት አንዱ እንደዚህ አይነት ችግር አለባቸው ብዬ ነው የማስበው እንጂ አብረን እየኖርን እያለን ተዋደን ተፋቅረን ልጅ አልወልድም ያዙ ይልቀቆይ ማለት አይቻልም። ምክንያቱም በጣም ከባድ ነው እንደዚህ አይነት ነገር። ድንገት እንኳን ሊከሰት ይችላል፣ ድንገት ማለት ነው ሊከሰት ይችላል። ያው ልጅ የሚመጣው በቀጠሮ አይደለም፣ እግዚአብሔር በፈቀደ ጊዜ ነው። ግን ድንገት ሊከሰትባቸው ሊችል ይችላል። አልፈልግም ልትለው ነው? አትችልም። ከወለደች ልታስወርደው ነው? አትችልም። ምክንያቱም ልጅ የእግዚአብሔር ስጦታ ጸጋ ነው። ነገ እሷን የሚያስተዳድራት የሚንከባከባት ከጎኗ የሚቆም በችግሯ ጊዜ ልጇ ነው። ሌላ ማንም ሰው አይቆምላትም ከጎኗ። ና እኔ እንጃ። እኔ እሱ እኔ ምንም ጥፋት የለበትም፣ መቶ በመቶ ማለት ነው አንድ ጥፋት የለበትም። በቃ እውነቱን ነው። እንዋደዳለን፣ አብረን እየኖር ነው፣ ስራችን እየሰራ ነው፣ ዩቱብ እየሰራችሁ ነው፣ ቢዝነስ እየሰራችሁ ነው። ስለዚህ ልጅ ውለዱ፣ ክበዱ፣ እኛም ማየት እንፈልጋለን። ምን አለ ብትወልዱ። ግን አንዳንድ ኮሜንታተሮች ግን የእውነት ማለት ነው በጣም ነው የታዘብኳችሁ። በቃ ሀሳብ ስትሰጡ ወይኔ ወይኔ ወይኔ፣ ውለጅለት፣ እንዳትወልጅለት፣ ትክክል ናት፣ ትክክል አይደለችም እያላችሁ በቃ ናላችንን አዞራችሁት እንዴ? ወይ ውለዱለት ሂዱና፣ ወይ አስወልዳት ሂዱና። ወንዶቹም እንደዛ ክርክር ላይ ናቸው። ኮሜንታችሁን ሳነብና ትገርማላችሁ፣ ማለቴ ኮሜንታተሮቹ ማለት ነው። እና እነሱ ሀሳባቸውን ለእኛ ሼር ያደረጉት እሱ ስለጨነቀው ነው። እሱ ስለሚፈልግ በቃ ሼር ላርጋቸው ዩቱብ ጓደኞቼም ብሎ ወደኛ እንትኑን አስተላለፈልን፣ ፍላጎቱን አስተላለፈልን። እሷን ፍላጎቷ ደግሞ አይ የቤተሰቦቼ ክብር ከሰርጌ በኋላ ምናምን። እውነቱን ነው እሱ እስከ ሰርግሽ እኮ ትጸንሻለሽ አላት። እውነቷን ነው። ጸንሳም እኮ መደገስ ይችላል አይደል? ወልዳም እኮ መደገስ ይችላል። ሰርግ እኮ ምንም ማለት አይደለም። ወልዶ አድጎ ራሱ መደገስ ይቻላል እኮ፣ ምንም ችግር የለውም እኮ። ማለት ይሄ ነውርነት አይደለም። ስለገባች ቤቱ ይሄ ነውርነት አይደለም፣ ነውር አይደለም። ልጅ ማርግ አርግዛ ብትሞሸር ለእኔ ነውር ነው ብዬ አላስብም። እንዶ ደስ ይላል እኮ እንዶ ወልዳ እንኳን ብትሞሸር ደስ ይላል። ደግሞ እሱ አባቱ ታሟል፣ አይናቸውን በአይን ማየት ይፈልጋሉ። ምን ችግር አለ ብትረጀው ወይም ደግሞ ብትረዳት። አንተም ተረዳዱ ማለት ተመካከሩ። ምንደሚባለው መፍትሄ ይመጣል፣ ሁለታችሁ ከተገባባችሁ መፍትሄ ይመጣል ብዬ ነው ማስበው። እና አባካችሁ አታለቃቅሱብን፣ ውለዱ፣ ክበዱ። አይ አልወልድም አልወልድም ካልሽ ሂጂ ቤተሰብሽ ላይ። እውነቱን ነው እኮ እሱ ሂጂ አለሽ፣ እውነቱን ነው። ክብር ምናምን የምትል ገና ሳትወልድ ስለ ክብር ታወራለች። መጀመሪያ ስለ ክብር ለምን አላወራሽ? እናት ከአባትሽ ቤት ዘለሽ ወጥተሽ ከተከራየሽ በኋላ ስለ ክብር ታወሪያለሽ እንዴ? መጀመሪያ ስለ ክብር ማውራት ነበረብሽ። መጀመሪያ ከሱ ጋር አይደለም ከሱ ጋር ተኝተሽ ገና ከሱ ጋር ስትገናኝ ቤተሰቦች መፍራት ነበረብሽ። እንደዚህ አይነት ሀሳብ ካለሽ አይ ቤተሰቤን አልፈራም እንደዚህ አይነት ማግባት ፈልጋለሁ ብለሽ ፈቅደሽ አግብተሽ አብረሹ እያደርሽ አንድ አልጋ ላይ አብረሹ እያደርሽ አልወልድም ምናምን ክብር ጤሶ ምናምን ክብር ትያሽ። ክብር እንደዚህ አይነት ክብር እኔ አይቼ አላቅም። እውነት ለመናገር እንደዚህ አይነት ክብር እኔ በጭራሽ በጭራሽ አይቼ አላቅም። አብሬ ተኝቼ ምን ብዬ ሆንኩኝ? ለቤተሰቦቼ ክብር ማስብበት ምን ምክንያት የለኝም። ቤተሰብ እንደውም ደስ ይላል እኮ ስትሰበሰቢለት፣ ደስ ይለዋል። ስትወልጅለት ደስ ይለዋል እንጂ አይቃወምም። ምክንያቱም እናንተ ዓለም ያወቃችሁ ናችሁ፣ ባለትዳር ናችሁ፣ አብራችሁ እየኖራችሁ ወልዳሉ ልድም ወልዳለው የምትሉበት ጊዜ አይደለም። እውነቱን ነው። በዚህ መቀጠል አልፈልግም አለ። እኔ ደግፌዋለሁ፣ አይቀጥልም በቃ። እኔ ናህዬ እኔ ልክልሃለሁ። ኧረ እኔ ልክልሃለሁ፣ የሚወልዱልህ ልክልሃለሁ። እንዴ እንደዚህ ስትንከረፈፊ ጉድ እንዳትሆኝ፣ ይልቁንስ ውለጅ። የምር ማለት ነው ውለጅለት። እንደዚህ ስትንከረፈፊ ጥሎሽ ላሽ ጥሎሽ እንዳይሄድ
ታቀልሽ ዩቲዩበር ነው በብጣም በብዙ ሰዎች ተወዳጅነት ያፈራ ልጅ ነው እና ተጠንቀቂ እኔም ልድር እችላለሁ አይታወቅም እኮ ሰው እኮ አይታመንም እኔም ልድርልሽ እችላለሁ እና ተስማሙ